በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 30 በዚች ቀን ለአባቶች ሊቃነ ጳጳሳት 68ኛ የሆነ የእስክንድሪያ ሊቀ ጳጳሳት ቅዱስ አባት አባ ሚካኤል አረፈ። ይህም አባት የቤተ ክርስቲያንን መጻሕፍት ስለተማረ አዋቂ ነበር። በልቡም አጠናቸው፣ በቃሉም አጠናቸው። ከዚህም በኋላ ንጽሕት ሰውነቱ ከአምላክ በተገኘ የምንኩስና መንገድ በመጋደል ክብር ይግባውና የክርስቶስ ጭፍራ ልትሆን ወደደች። ወደ አስቄጥስ ገዳም ሄዶ በውስጡ ብዙ ዓመታት ኖረ፣ ቅስናም ተሾመ። ከዚህም በኋላ በግብፅ አገር ወዳለ ወደ ሰንጋር ወጣ። በዚያም በዋሻ ውስጥ ራሱን እስረኛ አድርጎ 40 ዓመት ኖረ። ከዚያም የሚበዛ ኖረ። በዚያም ዋሻ ውስጥ ታላቅ ተጋድሎ ተጋደለ። የትሩፋቱ የጽድቁና የእውቀቱ ወሬ በተሰማ ጊዜ በእስክንድሪያ ሀገር ሊቀ ጵጵስና የሾሙት ዘንድ ኤጲስቆጶሳት ተስማሙ። ወዲያውኑ ይዘው በወንጌላዊ ማርቆስ ወንበር ላይ ሊቀ ጵጵስና ሾሙት። በተሾመም ጊዜ በጎ አካሄድን ሄደ። የዚህን ዓለም ጥሪት ሁሉ ንቆ ተወ። ከሚገባው ከሚያመጡለት ገጸ በረከት 1 ዲናር ወይም አላድ ጥሪት አድርጎ አላኖረም። ከእርሱ በየጥቂት እየተመገበ የቀረውን ለድሃና ለጾም አዳሪ ይሰጣል። ለአብያተ ክርስቲያናትም ለንዋየ ቅድሳትና ለቅዱሳት መጻሕፍት መግዣ ያደርገዋል። ሕዝቡንም ያስተምራቸውና ይገሥጻቸው ይመክራቸውም ነበር። አንድ ጊዜ ከመጻሕፍት አንድ ጊዜም ከቃሉ። መልካም አገልግሎትንም በፈጸመ ጊዜ ክብር ይግባውና ጌታችን ከዚህ ዓለም ድካሙም ሊያሳርፈው የሕይወትንም አክሊል በመንግሥተ ሰማያት ሊሰጠው ወዶ የአንዲት ቀንና የአንዲት ሌሊት ሕመም በላዩ አመጣ። ከቶ አልተናገረም። በሚሞትበትም ጊዜ ክብር ይግባውና ጌታችንን አመሰገነው። ፊቱንም በመስቀል ምልክት አማተበ። ነፍሱንም ክብር ይግባውና በእግዚአብሔር እጅ ሰጠ። መላ ዕድሜውም 90 ዓመት ከ8 ወር ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት ከ72ቱ አርድእት አንዱ ሐዋርያ ቆሮስ አረፈ። ይህም ቅዱስ ጌታችን በሚያስተምርበት ወራት 3 ዓመት አገልግሎታል። ከእርገቱ በኋላም ሐዋርያትን አገልግሏቸዋል። ከእሳቸውም ጋር መንፈስ ቅዱስን ተቀበለ። ከዚህም በኋላ ከሐዋርያ ጳውሎስ ጋር በመሆን መልእክቶቹንም ወደ ብዙ ሀገሮች ተሸክሞ በመውሰድ አገለገለው። ከአይሁድና ከአሕዛብን ብዙዎችን አስተምሮ የክርስትና ጥምቀትን አጠመቃቸው። ከዚህም በኋላ በምስራቅ ወዳሉ አገሮች ሄደ። ከምኩራቦችን ብዙ መከራ ደርሶበት አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት ተጋዳይ የሆነ ፍትወተ ስጋን ድል እያደረገች በበጎ ስራዋም እግዚአብሔርን ደስ ያሰኘች ቅድስት አርዋ አረፈች። በረከቷም ከእኛ ጋር ይኖር ለዘላለሙ አሜን። በዚችም ዕለት የሰማዕት ዲማዲስ መታሰቢያው ነው። በረከቱ ከኛ ጋር ትሁን ለዘላለሙ አሜን። የግንቦት ወር ንባብ ተፈጸመ። ለእግዚአብሔር ምስጋና ይሁን፣ እኛንም ለመንግሥተ ሰማያት የተዘጋጀን አድርገን ለዘላለሙ አሜን። ግንቦት 30 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፣ 1 ቅድስት አርዋ እናታችን፣ 2 ቅዱስ ቆሮስ ሐዋርያ፣ 3 ቅዱስ ዲማዲስ ሰማዕት፣ 4 አባ ሚካኤል ሊቀ ጳጳሳት። ወርሃዊ በዓላት፣ 1 ቅዱስ ዮሐንስ መጥምቀ መለኮት፣ 2 ቅዱስ ማርቆስ ዘአንበሳ፣ 3 አባ ሳሉሲ ክቡር፣ 4 ቅዱስ ጎርጎሪዎስ ነባቤ መለኮት፣ 5 ቅድስት ሶፊያ ሰማዕት። መልካም ያደረጉ ብዙ ሴቶች አሉ። አንቺ ግን ከሁሉ ትበልጫለሽ። ውበት
ሐሰት ነው፣ ተምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ከእጇ ፍሬ ስጧት፣ ስሮቿም በሸንጎ ያመስግኗት። ምሳሌ ምዕራፍ 31 ከቁጥር 29። ስለ ቃሉ የቃሉ ባለቤት ስለሆነ እግዚአብሔር ስሙ ከአጽናፍ አጽናፍ ዘወትር የተመሰገነ ይሁን። የቅዱሳኑ ረድኤት በረከት አይለየን። ወስብሐት ለእግዚአብሔር።